everyone, እንኳን ወደዚህ እንግሊዘኛ ቋንቋ ለጀማሪዎች ወደ ተሰኘው ክላስ በሰላም መጣችሁ። ለመጀመሪያ ጊዜ AKTube-ን ሰብስክራይብ ያደረጋችሁና ይሄንን ክላስ የምትከታተሉ ስሜ አብርሃም ይባላል። በዚህ ክላስ Human Body External Parts የሚባሉ የሰው ልጅ ውጫዊ አካላትን በእንግሊዘኛ እንዲሁም ደግሞ በአማርኛ ትርጉማቸውን ጎን ለጎን ለማየት እንሞክራለን። ከዚህ ከተዘረዘሩት ቃላት ውጪ ያሉ ቮካብለሪዎችን መጨረሻ ላይ ለማስገባት እንሞክራለን። ትምርቱን እንድትከታተሉት ይሁን ማለት ነው። በመጀመሪያ የምንመለከተው እንግዲህ እንደምታዩት እዚህ ጋር head, eye, leg, neck, hand, chest, foot, ear, nose, mouth, arm የሚሉ እነዚህ ቃላት ተሰጥተውናል። እነዚህን ቃላት እዚህ ፒክቸር ላይ በማዛመድ እዚህ ፒክቸር ላይ ከጎኑ በማስገባት መጀመሪያ ቃላቱን ሙሉ ለሙሉ ሞልተን እንጨርሳለን ማለት ነው። ከዛ በመቀጠል እዚህ ላይ ከተዘረዘሩት ውጪ ያሉ ሌላ በጣም በርካታ ቃላት አሉ። እነሱን በማስገባት ደግሞ የቃላት ክምችታችንን በተወሰነ ሁኔታ ቁጥሩን ለመጨመር ጥረት እናደርጋለን ማለት ነው። ኦኬ ሶ እዚህ ጋር head HEAD እዚህ ጋር የምትመለከቱት head okay head h e a d okay head ማለት ምን ማለት ነው? ራስ ወይም ደግሞ ጭንቅላት ማለት ነው። okay head head all right so ወደሚቀጥለው ቃል ስንሄድ i okay እዚህ ጋር የምትመለከቱት i ማለት ነው። i ሁለት ሲሆን eyes ይሆናል። okay ወደ ሶስተኛው leg የሚል ቃል አለ። ይሄ leg okay እዚህ ጋር እንግዲህ ሁለት ናቸው። ይሄኛው ሌላ ነው፣ ይሄኛው ሌላ ነው። ስለዚህ ይሄኛው leg l e g leg እግር ማለት ነው። okay so then neck የሚል ቃል ተሰጥቶናል። neck ደግሞ ይሄ እዚህ ጋር የምትመለከቱት neck ምን ማለት ነው? አንገት ማለት ነው። okay so n e c k neck አንገት ማለት ነው። then hand የሚል word ተሰጥቶናል። hand የሚል word okay እዚህ ጋር ሁለት አሉ። የትኛው hand የትኛው አርም ነው? ይሄኛው ሃንድ ይባላል። ከላይ ያለው ደግሞ አርም ይባላል ማለት ነው። ሃንድ ኦኬ እጅ ማለት ነው። ሃንድ ኦኬ ሃንድ እጅ ማለት ነው። ዴን በመቀጠል ቼስት የሚል ቃል ተሰጥቶናል። ቼስት የሚለው ቃል ይሄ እዚህ ጋር ይመጣል። ስለዚህ C H E S T ቼስት ደረት ማለት ነው። ኦኬ ዴን ፉት F O O T የሚል ቃል አለ። ይሄንን ቃል እዚህ ጋር ወስደን እናስገባለን። ፉት F O O T okay then ይሄ foot ይባላል ማለት ነው። ከዛ በመቀጠል ደግሞ ear የሚል ቃል ተሰጥቶናል። okay ear እዚህ ጋር ይመጣል ማለት ነው። ear E A R okay ጆሮ ማለት ነው ear። then በመቀጠል nose የሚል ቃል አለ። ይሄኛው nose okay nose N O S E nose አፍንጫ ማለት ነው። then በመቀጠል ደግሞ ማውዝ የሚል ቃል ተሰጥቶናል። ማውዝ M O U T H okay so ማውዝ አፍ ለማለት ነው። then arm የምትል ቀረች። arm okay ክንድ ማለት ነው። arm ክንድ ማለት ነው። hand ደግሞ እጅ ማለት ነው። all right እንግዲህ ከዚህ በመቀጠል ደግሞ የማሳያችሁ ምንድነው እዚህ ላይ የሌሉ ነገር ግን መታወቅ ያለባቸው ሌላ የሰውነት ክፍል አለ ማለት ነው። አሁን ለምሳሌ ይሄንን ከላይ ያለውን ብትወስዱ hair በመባል ይታወቃል። okay h a i r hair ጸጉር ማለት ነው። okay ይሄኛውን ክፍል ደግሞ ስትወስዱ ምንድነው forehead ይባላል ወይም ደግሞ ግንባር በመባል ይታወቃል ማለት ነው። f o r e h e a d okay forehead ወይም ደግሞ ግንባር በመባል ይታወቃል። ይቺን ደግሞ እዚች ጋር ያለችዋን ቅንድብ ኦኬ ቅንድብ ይቺን ስትመለከቱ እሷ አይብሮ በመባል ትታወቃለች። ኦኬ አይብሮ EYE BROW አይብሮ ወይም ደግሞ ቅንድብ ለማለት ነው። ኦኬ አይብሮ ወይም ደግሞ ቅንድብ። እዚህ ጋር ደግሞ ስትመለከቱ ይሄ ጉንጭ የራሱ የሆነ መጠሪያ አለው። ኦኬ ቺክ ኦኬ C H E E K ቺክ ጉንጭ ማለት ነው። አራይት ዴን ከጉንጭ በመቀጠል ደግሞ እዚች ጋር እቺ አገጭ ሌላ የራሷ የሆነ መጠሪያ አላት። እቺ አገጭ ምንድነው መጠሪያዋ? ቺን በመባል ትታወቃለች። C H I
CHIN, okay, CHIN, ወይም ቺን በመባል ትታወቃለች። ከአገጭ በመቀጠል ደግሞ እዚች ጋ ኦኬ እዚች ጋ በዚህ ጋ እንወስዳታለን። ከንፈር ከንፈር እሱ ምን በመባል ይታወቃል? ሊፕ በመባል ይታወቃል። ኦኬ LIP ስፔሊንጉ ነው። እሱ ከንፈር በመባል ይታወቃል ማለት ነው። አንዳንድ ጊዜ አንዳንዴ ጥያቄ ይነሳል። ይቺ እዚች ጋ ወንዶች ጉሮሮ እንደዚህ ብጥ ያለች ነገር አለች፣ እሷ ምን በመባል ትታወቃለች ብለው ጥያቄ የሚያነሱ አሉ። ስለዚህ ይችን ጥያቄ መልሰን ለማለፍ አዳም አፕል በመባል ትታወቃለች። ኦኬ አዳም አፕል አዳም አፕል በመባል ትታወቃለች። አዳም አፕል ወይም ደግሞ ማንቁርት በመባል ትታወቃለች። በአብዛኛው ወንዶች ላይ ነው የምትገኘው፣ ወንዶች ላይ ኦኬ። እድሜያቸው እየጨመረ ሲሄድ ከ18 19 20 21 ዓመት እየሆነ እድሜያቸው ሰውነታቸው እየተቀየረ ሲመጣ እዛ ወንዶች ላይ በአብዛኛው የምትገኝ ነች። አዳም አፕል ወይም ደግሞ ማንቁርት በመባል ትታወቃለች። ሌላው ደግሞ እዚህ ጋር ይሄ ትከሻ በእንግሊዘኛ ምንድን ነው የሚል ጥያቄ ሊነሳ ይችላል። ሾልደር በመባል ይታወቃል ማለት ነው። ኦኬ ሶ ሾልደር S-H-O-U-L-D-E-R shoulder ትከሻ በመባል ይታወቃል። ሌላው ደግሞ ከአርም በመቀጠል እዚች ጋ እጥፍ የምትል የእጅ ክፍል አለች፣ እሷ ደግሞ ክርን ትባላለች በአማርኛ። በእንግሊዝኛ ደግሞ ኤልቦ በመባል ይጠራል ማለት ነው። ኦኬ ሶ E-L-B-O-W ኤልቦ በመባል ይጠራል ማለት ነው። ሌላው ደግሞ እዚህ ጋር ስትመለከቱ ፒክቸር ላይ ኦኬ እዚህ ጋር ወገቡ ኦኬ ይሄ ወገብ ምን በመባል ይጠራል የሚል ሌላ ጥያቄ ሊነሳ ይችላል። ሶ ወገብ የራሱ የሆነ ምን አለው? የራሱ የሆነ መጠሪያ አለው። ምን በመባል ይጠራል? ዌስት በመባል ይጠራል። W A I S T ኦኬ ዌስት በመባል ይጠራል። ሶ ወገብ ለማለት ነው። ይሄ ደግሞ ሆድ ምን በመባል ይጠራል የሚል ሌላ ጥያቄ ሊነሳ ይችላል። ሆድ ኦኬ የራሱ የሆነ መጠሪያ አለው። አንዳንድ ሰዎች ቤሊ ይላሉ፣ አንዳንድ ሰዎች ስቶማች ይላሉ። ሶ ብዙ መጽሐፍ ላይ ግን ስቶማች የሚለውን ታገኛላችሁ። ሶ ስቶማች ወይም ደግሞ ሆድ በመባል ይጠራል ማለት ነው። ከዚህ በመቀጠል ደግሞ እዚህ ጋር ጣቶች ኦኬ ወይም ደግሞ ጣት የራሱ የሆነ መጠሪያ አለው። ምን በመባል ይጠራል? ጣት ፊንገርስ አንድ ሲሆን ፊንገር ብዙ ሲሆኑ ፊንገርስ ሶ ጣቶች ፊንገርስ በመባል ይታወቃሉ። ኤፍ አይ ኤን ጂ ኢ አር ኤስ ፊንገርስ ኦኬ። ከፊንገርስ በመቀጠል ደግሞ እዚህ ጋ ጣቶች ላይ ያለችው ጥፍር ምን በመባል ትታወቃለች? ሌላ ጥያቄ ነው። ኔል በመባል ትታወቃለች። ኤን ኤ አይ ኤል ኦኬ። ኔል ጥፍር ለማለት ነው። ኦኬ ሶ ኔል ጥፍር ለማለት ነው። እዚህ ጋ ደግሞ ጉልበት ምን በመባል ይጠራል የሚል ሌላ ጥያቄ ሊነሳ ይችላል። ኒ በመባል ይጠራል። ኦኬ ኬኤንኢኢ ኒ ጉልበት በመባል ይጠራል። እዚህ ጋር ደግሞ ይሄ ታፋ ኦኬ ይሄ ታፋ ምን በመባል ይጠራል የሚል ሌላ ጥያቄ ሊነሳ ይችላል። ታፋ የራሱ የሆነ የእንግሊዝኛ መጠሪያ አለው። ኦኬ ምን በመባል ይጠራል? ታይ በመባል ይጠራል። ቲኤች አይ ጂ ኤች ኦኬ ቲኤች IGH ታይ በመባል ይጠራል፣ ወይም ደግሞ ታፋ የሚለውን ይወክላል ማለት ነው። ከታይ በመቀጠል ደግሞ የምንመለከተው ሌላው እዚህ ጋ ኦኬ እዚህ ጋ ይሄ የእግር ክፍል ankle በመባል ይጠራል። ANKLE አጎት ለማለት አለም። ኦኬ ankle አልቦ በመባል ይጠራል። አልቦ ኦኬ ሴቶች አንዳንድ ጊዜ ማጌጫ ያደርጉበታል። አልቦ በመባል ይጠራል ማለት ነው። ሌላው ደግሞ የእግር ጣቶች እነዚህ ኦኬ የራሳቸው መጠሪያ አላቸው። ምንድን ነው መጠሪያቸው? ቶይ በመባል ይጠራሉ ማለት ነው። ቲኦኢ ቶይ በመባል ይጠራሉ። ሶ አይ ቲንክ ቀሩ የምንላቸው ዋና ዋና የሰውነት ክፍሎችን ተመልክተናል። ኦኬ እነዚህ የሰውነት ክፍሎች የራሳቸው የሆነ ስፔሊንግ አላቸው፣ የራሳቸው የሆነ
አማርኛ ፍቻ ያላችሁ አይ ቲንክ ግልጽ ነው ብዬ ተስፋ አደርጋለሁ። ይሄንን ክላስ ከተከታተላችሁ በኋላ ለሌሎች እንዲደርስ ከስር ላይክ እና ሼር የምትለዋን ከስር ላይክ የሚለውን በተን ላይክ በማድረግ እንዲሁም ደግሞ የተለያዩ ሶሻል ሚዲያዎችን በመጠቀም ሼር አድርጉት። በሚቀጥለው ክላስ እስከምንገናኝ ድረስ አብራችሁ የቆየሁት አብርሃም እባላለሁ። በተለያየ ዓለም ክፍል ሆናችሁ ጥናት የምታጠኑ በተለያየ ዓለም ክፍል ሆናችሁ ራሳችሁን ወደ ትምህርት የምታስኬዱ ተማሪዎች በርቱላችኋለሁ። ጠንክሩ፣ ትምህርት በጣም ጥሩ ነው። ለመጀመሪያ ጊዜ ስትወስዱት ወይም ደግሞ ለመጀመሪያ ጊዜ መማር ስትጀምሩ ሊሰለች ይችላል፣ ግን በደንብ ጠንክራችሁ በትምህርት ህይወት ውስጥ የምትገፉ ከሆነ ግን ፍጻሜው ያማረ ይሆናል። ጊዜያችሁን በሙሉ ወደ ትምህርት እንድታደርጉ አበረታታችኋለሁ። በሚቀጥለው ክላስ እስከማገኛችሁ ድረስ በጣም ወዳችኋለሁ። ቸሩ እግዚአብሔር ፈቃዱ ይሁን። መልካም ጊዜ ይሁንላችሁ። ቻው።